የቀይ ኮከብ ጥሪ ምዕራፍ ሁለት ተራኪ ዳንኤል ንጉሴ ለናቶ ጉልላት ቀበሌ ተመራጮች ጊዜው ክንፍ አውጥቶ እንደ መብረር ያህል ነበር ሴኮንዶች ደቂቃዎችን እየወለዱ ደቂቃዎች ሰዓቶችን እየተኩ ሲሄዱ ወርዱ 10 ስፋቱ 15 ሜትር በሆነው የቀበሌው አዳራሽ ውስጥ አስቸኳይ ስብሰባ ከጀመሩ ከአራት ሰዓት በላይ ቢሆናቸው እንጂ አያንስም ነገር ግን የጊዜው ኮብልሎ መሄድ አልታወቃቸው የታወጀው ሰዓት ላፊ የትና የት አልፏል አስቸኳይ ስብሰባ የተደረገበት ዋና ዓላማ በፊት የነበረውን የቀበሌውን የአብዮት ጥበቃ ሊቀመንበር ትጥቅ አስፈትቶ ከስልጣን በመውረድ ከቁጥጥር ስር ለማዋልና በምትኩ ሌላ የአብዮት ጥበቃ ሊቀመንበር ለመምረጥ ነበር። አባሎቹ በሙሉ በግምት 160 ይሆናሉ። ወደ ስብሰባው አዳራሽ ሲገቡ በመካከላቸው ፍጹም የመግባባት መንፈስ ስለነበረ የቀርሞን የአብዮት ጥበቃ ሊቀመንበር ሳያስበው በድንገት ይዘው ትጥቅ ለማስፈታትና ከቁጥጥር ስር ለማዋል ጊዜ አልፈጀባቸውም። ከፍርሃት የተነሳ እያንዳንዱ የቀበሌው ተመራጭ በሆዱ ይዞት የቆየው ጉዳይ ስለነበረ ሁሉም ሲፈራ ሲቸር እንደምንም በመካከላቸው አንድ አይነት የመግባባት መንፈስ በሰረጸበት ጊዜ ላንዳፍታ እንኳን ያመነታ አልተገኘም። ያመነታ ተመታ ያልተረጠረ ተመነጠረ የጊዜው ሁኔታ ይልቁንም ሲያነታርካቸው የቆየውና ጊዜ ፈጅቶ ያንን ያህል ያስመሻቸው በምትኩ ሌላ የአብዮት ጥበቃ ሊቀመንበር የመምረጡ ጉዳይ ነበር። እያንዳንዱ አባል ካለፈው መራራ ልምድ ባገኘው ትምህርት መሰረት ከሌላ የፍርሃት አዘቅት ከሌላ የስጋት ኑሮ ወጥመድ ውስጥ ለመውደቅ እንዳልፈለገ ያስታውቃል። ስለሆነም የፈጀውን ጊዜ ቢፈጅም ምርጫው በከፍተኛ ጥንቃቄ መካሄድ ነበረበት። የቸኮለ ማንንም አልነበረም። ለምን ተብሎ ላለፉት 3 ወራት እስካለፉት ጥቂት ሰዓቶች ድረስ እያንዳንዱ የአብዮት ጥበቃ አባልም ሆነ የቀበሌው ሊቀመንበር በቀርሞ የአብዮት ጥበቃ ሊቀመንበር አምባገነን ተጽህኖ ስር በታላቅ ፍርሃት ስጋት ያሳለፉት እያንዳንዷ የመከራ ደቂቃ ከአምሮ ውስጥ አልወጣችም። ከመካከላቸው ያቺ መከራ ደቂቃ ገና ያላለፈች እየመሰለው ክፉኛ የሚዘገንነው ነበር። በዛች ቀውጢ ሰዓት ከመካከላቸው ወጥመድ እንደገባች አይጥ ለመኖር እየቃተተ ሞት ላይቀር ለህይወቱ እየሳሳ ሳይወድ በፍርሃት ለፈጸመው ድርጊት ህሊናው ቆስሎ በመምገል ያልገለማው ማን ነበር? ማንም አልነበረም። ከሊቀመንበሩ ፊት ካለው ወደ አንድ ጎን ያጋደለ ቀለሙ ይህነው ተብሎ ሊነገርለት ከማይችል አሮጌ ጠረጴዛ ላይ አዲስ ክላሽን አጋድሞ ከቀጭን ወገቡ ላይ በግራ ጎኑ በኩል ባለ ስውር ምላስ ኮልት 38 ሽጉጥ ሽጦ የተቀመጠ ያስመረጭ ኮሚቴ ሊቀመንበር የተዘጋ ጉሮሮን በትንፋሹ ጠራረገና ቀልተው በሚታዩ ተተላልቅ አይኖቹ ሁሉንም አንድ በአንድ ካማተረ በኋላ ጓዶች እስካሁን ሰፋ ያለ ዲሞክራሲያዊ ውይይት አካሄደናል። ለምርጫ በእናንተው ተቋሚነት የቀረቡትም 6 ጓዶች ስላቆማቸው አንድ ባንድ ገልጸውልናል። ጊዜውም እየሄደ ነው። እንደምትሰሙት ሁሉ ከውጭ መደብ ትግሉ እየተጧጧፈ ነው። ጭቁኑ ሁሉ በየቦታው ዘም መቆም አለበት በዚህ ወሳኝና መራር የትግል ወቅት። ስለዚህ ወደ ምርጫው እንድናመራ ቤቱን ጠይቃለሁ አለ። ሳይታወቀው በአንድ እጁ ከፊቱ የተጋደመውን ክላሽን እንደ ጻለጅ እየደባበሰ ከግራና ከቀኙ 2 ሌሎች ሰዎች ተቀምጠዋል። አንዱ ግንባረ ፈጣጣ ሌላው ደግሞ አይነ ሸውራራ ቢጤናቸው። ቤቱ በሲጋራ ጭስ ተፋፍኖ ዛሬ የሚወርድበት የቀልቻ አልፈኛ አልመሰለም። ለላብ ተብሎ ከብብት ውስጥ የሚቀቡትም ቅባትም ሆነ ጺም ከተላጩ በኋላ የሚርከፈከፈው ሽቶ ክፍሉን አያውደውም። የኮሌታው ንጣት ከሩቅ አይኒ የሚስብ ሸሚዝ ከመሽጎርጎሩ የተነሳ የሚያጥወለውል ከረባት
ባለፈው ምሽት በኤምባሲ ኮክቴል የቦዘነ አይኔ የሚሸፍን ጥቁር የፀሐይ መነጽር አይታየም። አይኔ የሚወጋው ደግሞ ኖራው ለቆ ምድርጉ ያፈጠጠው ግድግዳ ብርሃኗ የደበዘዘና ከረጅም ገመድ እርቃኗን እየተንጠለጠለች ባለ 25 ሻማ አምፑል ክርባት ያላነቃት ባዶ አንገት ለብዙ ጊዜ ምላጭ ያልጎበኘው ጺም ነበር። አንዱ ከመካከላቸው ድምፁን ከፍ አድርጎ ለደምብ በማለት እጁን አወጣ። ሁሉም መለስ ብለው ተመለከቱት። እያንዳንዱ አዋል ለማን ድምፁን እንደሚሰጥ በጥሞና ያሰላስል ነበርና ጆሮ የሚሰነጥቀው ድምፁ አሸበራቸው። በድንገት ከተቀመጠበት ብድግ ብሎ በቀድሞ ሊቀመንበርና በገብረ አበሮቹ ላይ አብዮታዊ ፍርድ ሳንሰጥ ወደ ምርጫው መሄድ የለብንም። አንገብጋቢው ጥያቄ ፍርዱ ነው እንጂ ምርጫው አይደለም አለና ተቀመጠ። ያስመረጭ ኮሚቴው ሊቀመንበር እንደመናደድ ብሎ መጥረቢያ መሳይ ፊቱን በይበልጥ ሳለና የተሰነዘረው ሐሳብ ከደንብ ውጭ ነው። ምርጫው ወይስ ፍርዱ የትኛው ይቅደም በሚለው ሐሳብ ቅድሚያ ቤቱ በሰፊው ሲከራከርበት ከቆየ በኋላ ምርጫው ይቅደም ተብሎ በአብዛኛው ድምጽ ያለቀለት ጉዳይ ነው። ስለዚህ አሁን ቤቱን እንደገና የምጠይቀው ወደ ድምጽ መስጠቱ ስነ ስርዓት እንድናመራ ነው። በተስማማነው መሰረት ድምጽ አሰጣጡ በሚስጥር ይሆናል። አሁን ድምጽ የምትሰጡበት ወረቀት ማደልን ጀምራለን። ካስመራጭ ኮሚቴ ሊቀመንበር በስተግራ ተቀምጦ የነበረው ግንባረ ፈጣጣ ሰው ተነስቶ ለእያንዳንዱ አባል ድምጽ የሚሰጥበትን ቁራጭ ወረቀት ማደል ጀመረ። ሊቀመንበሩ በዚህን ጊዜ እግሩን ለመዘርጋት ተነስቶ ከተንጠራራና ካዛጋ በኋላ ጉሮሮን በትንፋሹ ጠራርጎ አንድ ጊዜ ጓዶች እንግዲህ አስተውሱ፣ የስድስቱ ምጮች ስም በቀደም ተከተል ኮረቀቱ ላይ ተጽፎ ይገኛል። ድምጽ ከመትሰጡበት እጩ ስም አቋያ ምልክት ማድረግ ብቻ ነው አለና ምልክቱ ምን መምሰል እንዳለበት ከግርግዳው ላይ ተንጠልጥላ ከመትገኝ ትንሽ ጥቁር ሰሌዳ ላይ በትልቁ በጠመኔ ጽፎ አሳያቸው። ቀጠለና ከመካከላቹ ማንበብ የማይችል ጓድ ካለ መጥቶ ቢያሳየኝ ለመርዳ ዝግጁ ነኝ አላቸው። በዲሞክራሲያዊ መብት መጠቀም ምን ያህል አስቸጋሪና ውስብስብ መሆኑን በልቡ ያሰበ ዳቺ ወሰን ሰዓት በመድረሷ ድምጽ ለመስጠት ተቻክሎ በታደለው ወረቀት ላይ የተጠቀሰውን ምልክት ያደረገ አልነበረም። ግማሹ ውሃ እንደምትጠጣ ዶሮ ወደ ላይ አንጋጦ፣ የተቀረው ደግሞ ሐሳብ እንደተጫነው ፈላስፋ አቀርቅሮ ያስብ ነበር። የትናንቱ ፍርሃትና ጭንቀት እያንዳንዱ አእምሮ ውስጥ ትኩስ ነበር። ግን የትናንቱ ጥፋት፣ ያለፈው የፍርሃትና የመከራ ሰዓት እንዳይደገም ዋስትናው ምንድን ነው የሚል ጥያቄ በአእምሯቸው ውስጥ ሳይመላለስ አልቀረም። በትግል ደግሞ ያለ ቆራጥነት አይሆንም የሚል መልስ ያገኙ ይመስላል። አብዛኞቹ ከታደላቸው ወረቀት ላይ ምልክት ማድረግ ጀመሩ። ለእርዳታ ወደ አስመራጭ ኮሚቴ ሊቀመንበር የሄዱት ከአስር አይበልጡም ነበር። ሁሉም ድምፅ የሰጠበትን ወረቀት መመለስ ጀመረ። በተጨማሪ ብቅ የሚል ሰው መጥፋቱን በማየት ሊቀመንበሩ ትንሽ ቆየና የምርጫውን ወረቀት ያልመለሰ እንዳለ ብሎ ፈገግ በማለት ጠየቀ። ሁሉም ተያዩ። እኔ ገና ነኝ አለ በድንገት ከመካከላቸው አንዱ። ምንድነው ጓድ? መቁረት አቃተኝ። ለምን? ብሎ ጠየቀ ሊቀመንበሩ እየሳቀ። ድምፅ መስጠት እንደ ዋዛ የሚታይ አለመሆኑ ዛሬ ነው የተከሰተልኝ እና ተጨነቅ አለ ቁም ነገር በተመላበት ሁኔታ። በአሁንታ ራሱን ያልነቀነቀ ሰው በቤቱ ውስጥ አልነበረም። ለማንኛውም ነገር መልስ የማያጣው ሊቀመንበር ከፊቱ ላይ የነበረውን ፈገግታ ሳያጨልም አሁን ጓድ፣ ድምፅ መስጠት አስቸጋሪ ነገር ነው። ጭንቀት የንቃት ምልክት ነው። ቢሆንም ጊዜና ጠላት ቆመው አይጠብቁንም። ስለዚህ መቁረጥ ያስፈልጋል በማለት አበረታታው።
ጓዱ በመረጠው ጩስም አቋያ ምልክቱን አድርጎ ወረቀቱን መለሰ። እንደ ድንጋይ ከብዶት የነበረው ልቡ ቆርጦ ሳኔ ከሰጠ በኋላ ስለቀለለው ከፊቱ ላይ የደስታ ስሜት በጉል ተጽፎ ይነበብ ነበር። አስመራጭ ኮሚቴው ምልክት ተደርጎባቸው የተመለሱትን ወረቀቶች ገምግሞ የመርጫውን ውጤት ለማወቅ ጊዜ ያልፈጀበትም የቤቱ አባሎች የተጨነቁበትን የመርጫው ውጤት ለመስማት ማን ይሆን እያሉ በጉጉት እንደሚጠባበቁት ሁሉ የስድስቱም ጮች ልብ ምንም እንኳን ሁሉም በንግግራቸው ወቅት አብዮት ጥበቃ ሊቀመንበር ሆኖ መመረጥ ከባድ አላፊነትንና መስዋዕትነትን የሚጠይቅ መሆኑን ቢገነዘቡም እኔ ይሁን በማለት ልባቸው ዱ እያለ እንደ ከበሮ ይመታ ነበር። ስልጣን የማያጓጓው ሙት ብቻ ነው እንዲሉ ሶስቱም አስመራጮች አፍላፍ ገጥመው ለጥቂት ጊዜ በለሆሳስ ከተንሹካሹኩ በኋላ ይቀመንበሩ ብድግ ብሎ እሺ ጓዶች ውጤቱን በናፍቆት የምትጠባበቁ ይመስለኛል አይደለም እንዴ ብሎ የቤቱን ስሜት ለማጤን ያህል ንግግሩን ቆም አደረገ። ፍጹም ጸጥታ የሰፈነበት ቤት ከመሆኑ የተነሳ መርፌ እንኳን ብትወድቅ ሳትሰማ አትቀርም። ከሁሉም ፊት ላይ ጉጉት የሚያንጸባርቅ ፈገግታ ይታያል። የሁሉም የልብ ትርታ ጨምሮ ነበር። መቼም እንደምትሰሙት ውጪ የመደብ ትግሉ እየተጧጣፈ ነው። ለአዳሪያን ጨለማው የባሰ ጨለማ፣ ለጭቁኖች ግን ብርሃን ሆኗል። የምትሰሙት ተኩስ ለአዳሪያን ግብአተ መሬት፣ ለጭቁኖች ብሩህ ተስፋን የሚያበስር ነው። ቀይ ሽብር ለኛ ለጭቁን መደቦች ሁሉ ማት አይደለም፣ አለኝታችን፣ የአብዮታችን ዋስትና እንጂ። ሁሉም ጆሮን በማቆም ጓክቶ የሚጠባበቀው የምርጫውን ውጤት ለመስማት እንደመሆኑ መጠን ጓዱ ግረ መንገዱን የሚናገረውንም ሆነ ከውጭ የሚቀልጠውን ተኩስ ከልቡ ያጤነ አልነበረም። እሺ እንግዲህ ጓዶች፣ ብዙ አዘገዩዋችሁ መሰለኝ። 9 ድምፅ በማግኘት ሶስተኛ ተመራጭ በሆነውን ጀምር። ሁሉም አግሮመረመ። አቀማመጣቸውን በመለወጥ ከወንበሮቻቸው ላይ ተመቻቹ። ጓድ ውርጌ ደበላ፣ 9 ድምፅ በማግኘት ሶስተኛ ተመራጭ ሆናል። ጭብጨባው ቀጠለ። ውርጌ ደበላን ለማየት መልካም ነው። ሁሉም ወዲና ወዲያ 11 ድምፅ በማግኘት ጓድ ላጲሶ ሲልዶሮ፣ ሁለተኛ ተመራጭና የአብዮት ጥበቃ ምክትል ሊቀመንበር፣ አጨብጭቡለት። ጭብጨባው የአስመራጭ ኮሚቴውን ሊቀመንበር ድምፅ ውጦ አስተጋባ። ከላጲሶ ጎን የተቀመጡት ጓዶች እየተነሱ በጋለ ስሜት ይጨብጡት ነበር፣ ግን ጊዜ አላጠፉም። ሁሉም ወደ የወንበሩ ተመልሶ ተቀመጠ። ቤቱ ጸጥ አለ። ከፍተኛው ጥረት የተመላበት ዝምታ በአዳራሽ ውስጥ ሰፈነ። አንዳንዶቹ ሲተነፍሱ ይሰማ ነበር። ሊቀመንበሩም ሲቃ ይዞት ባጭር ባጭሩ ሲተነፍስ ይታይ ነበር። 30 ድምፅ በማግኘት የቀበሌያችን የአብዮት ጥበቃ ሊቀመንበር ሆኖ የተመረጠው ማን ይመስላችኋል? ከፍተኛ ማጉረምረም ሆነ። ጓድ ደርቤ ጉተማ። ቤቱ በጭብጨባና በሆታ በፉጨት ተናጋ። ጭብጨባው እንደ ክረምት ዝናብ ሳያባራ ለብዙ ጊዜ ቆየ። ደርቤ ምስጋና ለማቅረብ ወደ መድረኩ ሲሄድ ከድንጋጤው ብዛት እግሮቹ ይማቱ ነበር። ሊቀመንበሩ በጭብጨባ ተቀብሎት እጁን ጨብጦ አቅፎ ከሳመው በኋላ ስሜቱ ገንፍሎ ከጠረጴዛው ላይ ተጋርሞ የነበረውን ክላሽን አንስቶ ሰጠው። ደርቤ ክላሹን ከራሱ በላይ ከፍ አድርጎ ለጓዶች ሲያሳይ ሌላ ጭብጨባ። ሆታና ፉጨት እንደገና ከግድግዳ ግድግዳ እየተላተመ አስተጋባ። ጣምራ ጣምራ የሆኑ የእንባ ዘለላዎች የደርቤን ጉንጮች አቋርጠው ይወርዱ ነበር። ከወንዳ ወንድ ውብ ቀይዳማ ፊቱ ላይ የደስታ ሳይሆን የመደናገጥ ስሜት ይታያል።
በረጅም ቁመናው ከመድረኩ ላይ ወጥቶ ሲቆም ከሰው በላይ ግዙፍ የሆነ መስሎ ይታይ ነበር። ጭብጨባው ሲያባራ ጠብቆ ሊቀመንበሩ መናገር ጀመረ። ጓዶች በምርጫችሁ ሁላችሁም እንደተደሰታችሁ አምናለሁ። ጓድ ደርቤ ቀድመ በንግግሩ እንደገለጸው ሁሉ ከጻነት ጀምሮ እስከ አብዮቱ ፍንዳታ ድረስ በሶቪየት አሽከርነት ሲያገለግል የቆየ ቢሆንም ማታማታ በትግል እየተማረ 12ኛ ክፍል የደረሰ ታታሪ ወጣት ነው። በአሁን ጊዜ በንብረት ክፍል ጻፊነት በማስተዋቂያና መርሃብየር ሚኒስቴር ውስጥ በስራ ላይ ይገኛል። የአይምሮ ብስለትና አስተዋይነቱ የተገነዘቡ አቀኛ ጓዶች መልምለውት በካቲት 66 ፖለቲካ ትምህርት ቤት የሪዮት ዓለም ትምህርት ከመከታተሉም በላይ ለሚያኮራ ጥረቱና ለመልካም ጠባዩ የምስጋና ወረቀት ከሽልማት ጋር አግኝቷል። እኔ ከጠባዩ ውስጥ በጣም ጎልተው የሚታዩ ነገሮች ቢኖሩ ትህትናውና ለመማር ያለው ብርቱ ፍላጎቱ ናቸው። የቀሰመውን የሪዮት ዓለም ትምህርት ከዘውትር አስተሳሰቡና ድርጊቱ ጋር የማዋሃድ ማለትም ቲዮሪን ከተግባር ጋር አጣምሮ የመስራት ችሎታው የኑስ ከበርቲዎችን ለክስክስ ጠባይ እንዳጉል ጀብደኝነት ወላዋይነትና ከኔ በላይ አዋቂ ላሳር ነው ባይነትን የመሳሰሉትን ፍጹም አስወግዶ ሀብቱ የሆነውን ትህትናውን ሳይለየው በአቀኝነት ያለልንታ የተጣለበትን ኃላፊነት በትግል የመወጣት ችሎታው ወደፊት በተግባር የሚታዩ ናቸው። ብዙዎቻችን ይህን የትግል ጎዳና ልንዘልቀው ቀርቶ ግማሽ መንገድም ለመሄድ አንችልም። በአብዮታዊ ወኔ ታድመን የወዛደሩን ሪዮት ዓለም ቲዮሪ ከተግባር ጋር አጣምረን በአብዮታዊ አስተሳሰብ አብዮታዊ ህይወት መኖር እጅግ አስቸጋሪ ነው። ለፈተናው ተስገብግበው የሚቀርቡት ብዙዎች፣ ፈተናውን አልፈው የሚገኙት ግን ጥቂቶች ናቸው። ስለሆነም ነው ጓዶች በጥራት እንጂ በብዛት የማናምነው። የደብተራ አጋጋታ ቀዳሴውን አያሳምርም። ደባትር እንደ አሸን ፈልተዋል። ማርክስና ሌኒንን የሚያነበንቡ ምስጢሩ ሳይገባቸው ተሳስተው የሚያሳስቱ እንደ ጥንቱ ደብተራ ጠዋት በቀኝ እጃቸው ያማተቡ ቀን ግራ እጃቸውን እንደ ሰይፍ የሚመዙብን ደባትር ብዙ ናቸው። ውሃ ቢወጡት መልሶ እንቦጭ እንዲሉ ተከናንበው ቢወጡ ገልጦ የሚያያብዩት ብርሃን ፈንጥቋል። የፈነጠቀው ብርሃን አሁን እርቃናችንን አውጥቶ ባያሳየን የጊዜ ጉዳይ ነው። ከሁሉም በላይ አብዮቱ አብዮቱ ከሁሉም በላይ አብዮቱ አብዮቱ። አሁን ለጓድ ደርቤ መረኩን ለቀቀሉ አመሰግናለሁ። ጭብጨባው እንደገና አስተጋባ። የቀበሌ ዲሞት ፎር ከውጭ ሲያጓራ ይስማ ነበር። ደርቤ ብርድ እንዲያዘው ሰው መላሰውነቱ ይንቀጠቀጥ ነበር። ማህረብ አውጥቶ እንባውን ጠረገ። ማሰብም እየተሳነው ይመስላል። ጓዶች ብሎ ጀመረ በተሰባበረ ድምጽ። በቀበሌው ነዋሪ ሰፊ ህዝብ ስም የጣላችሁብኝን ኃላፊነት በጣም ከባድ ነው። ያለ እናንተ ትብብራችሁ እንደማይለየኝ አምናለሁ። የጭቁኖች ጉልበት ጥንካሬና ኃይል አንድነት ነው። አንደበቱ ቀስ በቀስ መፍታታት ሲጀምር ረጅም ቀይዳማ ፊቱ እየፈካ ይሄድ ነበር። ፍጹም የሆነ ዲሞክራሲያዊ ውይይት በመካከላችን መኖር አለበት። የምንደርስባቸውን ማናቸውንም ውሳኔዎች በተግባር የምንተረጉመው በዲሞክራሲያዊ ማዕከላዊነት መርሃ መሰረት ይሆናል። ከዚህ ውጭ በግብታዊነት የምንፈጽመው ምንም ነገር አይኖርም። ምናልባት የወዛደሩ ፓርቲ በሌለበት ሁኔታ እንዴት አድርጎ የዲሞክራሲያዊ ማዕከላዊነት አሰራር ሊኖር ይችላል ብላችሁ የምታስቡ ትኖራላችሁ። የአብዮታችንን ሂደት ልዩ ከሚያደርጉት ሁኔታዎች አንዱና ዋነኛው የወዛደሩ ፓርቲ አለመኖሩ መሆኑ የታወቀ ጉዳይ ነው። እኔ በበኩሌ አሁን ያለው አብዮታዊ መንግስት አብዮታዊ እስከሆነ ድረስ አብዮታዊ አመራር የሚጠይቀውን ዲሞክራሲያዊ ማዕከላዊነት ሊሰጠን ይችላል ብዬ አምናለሁ። አለበለዚያ በሙድሮችና በግለሰቦች የተወናበድን
አብዮቱን በገዛ እጃችን ከመቀልበስ ደረጃ ላይ እንደርሳለን ብዬ ሰጋለሁ። አሁን አብዮታችንና ላብዮታችን እልውና ስንል የምናከደው ቀይ ሽብር ደካማ ጎን አለው ቢባል የዲሞክራሲያዊ ማከላዊ አስተራር አለመኖሩ ነው። የዚህ መሰረታዊ መር አለመጠናከር ለአድርባዮችና ለጀብደኞች እንዲያም ሲል ለቀማኞች ለሲሰኞችና ደም ለጠማቸው አብዮትን የግልቅም የመዋጫ መስፈሪያ ለማድረግና ሰውን በማስተቃየት ለሚደሰቱ እንዲሁም አብዮቱ ለህዝብ የመጣለት ሳይሆን የመጣበት ለሚያስመስሉ ቀልባሻ ግለሰቦች ሁሉ በር ይከፍታል። ይሁሪታ በእኛም ቀበሌ ሆነ በሌሎች ቀበሌዎች አልፎ አልፎ በጋድ ተከስቷል እየተከሰተም ነው። ሆኖም ሁኔታው አዳሃሪያን የኢምፔሪያሊስቶች ዜና ማስተራጫዎች 10 ጊዜ አጋነው እንደሚያናፍሱት አይደለም። እርግጥ ስር ነቀል የሆነ አብዮት ሂደት ውስጥ ስህተት ይደርሳል። በተለይም አሁን አብዮቱ ከደረሰበት የእርገት ደረጃ ሲገመገም የቀበሌ ማህበራት ድርሻቸው የልዩ ልዩ መደቦች ነጸብራቅ እንደመሆኑ አንዳንድ ስህተቶች ቢደርሱ አያስገርምም። ባለማወቅ ስህተት የሚያደርሱትን በመደባዊ ወገናዊነት አመለካከት ማረም ሆም ብለው ስህተት በመፈጸም ከሰፊው ህዝብ ጋር ቅራኔ እንዲኖር የሚያደርጉትን ግን ማስወገድ ይኖርብናል። ደርቤ ሐሳቡንም ሆነ ሰውነቱን በሙሉ ከቁጥጥሩ ስር አውሏል። ቤቱም አፉን ከፍቶ ያዳምጠው ነበር። ስለሆነም በራሱ ላይ ያለው እምነት እየታደሰ ሲሄድ ይሰማው ነበር። ጓዶች ትግል ስንል አላማውና ግቡ ምን እንደሆነ ማወቅ ይገባናል። የጭቁን መደቦች ትግል አይነተኛ አላማና ግብ የሰፊው ህዝብ ነጻነት፣ እኩልነትና ፍትህ ነው። የጭቁኖች ደስታ ነው ግባችን። ስለሆነም አቀኛ ተራማጆች የማንንም እንባ ማየት አይፈልጉም። ጭካኔ መሳሪያቸው አይደለም። ካልተገደዱ በቀር አላማቸው የሰው ዘር ደስታ ነው። ሆኖም ይህንን የጭቁኖች ደስታ በሚኞት ብቻ ለማስገኘት እንደማይችሉም ያውቃሉ። የመደቡ ሹም ሽረት ያስፈልጋል። ይህ ደግሞ ያለ ትግል አይሆንም። ከሰፊው ህዝብ ደስታ ፊት የሚጋረጡትን መደምሰስ ቢያስፈልግም ለማስተማር ወደ አብዮቱ ሰፈር ለመመለስ ቅድሚያ መስጠት አብዮታዊ ግዴታችን ነው። አሻፈረኛ ለሆን ግን ያለምንም ይሉንታ ከመምታት ሌላ አማራጭ የለም። አብዮት ሊንታን አያውቅም። የመደብ ትግል የስጋ ዝምድና ወዳጅነትንና ጓደኝነትን አይመርጥም። በድንገት የንግግሩ ሂደት ውል ጠፋበት። ከምላሱ ላይ ተንጠልጥሎ የቀረው ያለምንም ይሉንታ የሚሉት ቃላት ብቻ ነበሩ። ወደ ሌላ ሐሳብ ለማምራት ፈልጎ በመቸገር የተጨነቀ መሆኑ ከፊቱ ላይ ያስታውቃል። አብዮት ይሉንታን አያውቅም። ይሉንታ አቶ ጉልላት፣ ወይዘሮ አምሳለ፣ ሂሩት፣ ተሰማ ከፊቱ መተው ተደቀኑ። የአቶ ጉልላት አውቶማቲክ መሳሪያዎች የተቀበሩበት ጉርጓድ ወለል ብሎ ታየው። መሳሪያውን ሲቀብሩ ጣሊያንን ያርበደበር ነው ተቀብሮ በቆየ መሳሪያ ነው። ይህ መሳሪያ የሚያስፈልግበት ጊዜ ይመጣል፣ ሩቅ አይደለም ብለው አቶ ጉልላት የተናገሩት ሁሉ ጆሮ ውስጥ አስተጋባ። ሂሩት የተከለከለች ፍሬ የሚል ሐሳብ ለአንድ አፍታሽ ወባለበት ጊዜ ፀሐያማ ፈገግታዋ ልቡን በማሞቅ እንደ ፍም እሳት ተዳፍኖ የኖረው ስሜቱን ቀሰቀሰበት። ተዳፍኖ የኖረ እሳት በስሜቱ ረመጥ ውስጥ ፈገግታዋን ላይሞቅ የማይጨበጥ ከንቱ ምኞት የህልም እንጀራ። ሂሩት የተከለከለች ፍሬ የተገለበጠ ኮልባ የሚመስለው ባትዋን እያጠቡ መኖር ምንኛ ደስ ባለ ነበር። ከዚህ ሁሉ ሐሳብ ጋር ተያይዞ ሂሩትና ተሰማ በር ዘግተው የሚያነቡት የዲሞክራሲ ክምር፣ ያጎፈሩ ጎረምሶች ጋጋታ፣ ሙዚቃው ጫጫታ፣ የዳንኪራው፣ የጫቱ፣ የሲጃራው ነገር ሁሉ ትዝ አለው። አብዮት ሊንታን አያውቅም። ሂሩት የተከለከለች ፍሬ ለአንድ አፍታ የህሊና ጭንቀት አደረበት።
በሁኔታው ግራ የተጋባው ቤት ምን ሆነ በማለት ተገርሞ ይመለከተው ነበር። ይቅርታ ጓዶች፣ አሁን ቀደም ጓድ በትክክል እንዳስቀመጠው ምን ብንለፈልፍ ብዙ አውታዊ መሮች ብንደረድር ተግባር ያለ ቲዮሪ ውር ነው፣ ቲዮሪም ያለ ተግባር በድን ነው። ትልቁ ፈተና እዚህ ላይ ነው። ለዲሞክራሲያዊ ማዕከላዊነት እንታገላለን። በተግባር ለዲሞክራሲያዊ ማዕከላዊነት እንታገላለን። በተግባር ከሁሉም በላይ አብዮቱ ከሁሉም በላይ አብዮቱ። ደርቤ በሰፊው ያሰበውን ንግግር ባጭሩ ገጥቶ ከመረኩ ሲወርድ ሐሳቡ ሁሉ ሌላ ቦታ ሄዶ ነበር። ያደረበት የህሊና ጭንቀት አልተለየውምና ከመስቀለኛ መንገድ ላይ ደርሶ በዚህ ወይስ በዚያ በየትኛው ልሂድ በማለት እንደተቸገረ መንገደኛ ጭንቀቱ እንደዚያ ነበር። የሚጓዝበትን መንገድ ለመምረጥ አልቻለም። የገዛ ልቡ እንደ ድንጋይ ከበደው። ይቀልጥ የነበረው ጭብጨባ አልተሰማውም ነበር። በድኑን ነበር ጓዶች አንድ ባንድ እየመጡ የሚጨብጡት። ደርቤ እንደተቀመጠና ቤቱም እንደተረጋጋ የቀበሌው ሊቀመንበር ተነሳና አሁን ባሳለፋችሁት ውሳኔ መሰረት ዋሲውን ከበደና ግብራበሮቹ ለአቤታዊ ፍርድ ይቀርባሉ ከማለቱ ዲሞት ፎር ጠመንጃ ይዘው ከጠገቡ ቆመው የነበሩት ሁለት ጓዶች ከአዳራሽ እየተጣደፉ ወጡ። ሁለት እጃቸውን ወደ ኋላ የፊጥኝ የታሰሩ ሶስት ሰዎችን አጅበው በሄዱበት ፍጥነት ተመልሰው መጡ። የቀርሞ የአብዮት ጥበቃ ሊቀመንበር ዋሲውን ከበደ ከሁሉም ቀደም ብሎ አንገቱን ደፍቶ ባጭር ባጭሩ እየተራመደ ይሄድ ነበር። ፍርሃት የሚሉት ነገር ሲያልፍም የነካው አይመስልም። ትላንት ያጎበድዱልህ የነበሩት ሰዎች ጊዜ ሲከዳ አይተው በአደባባይ ስትሰቀል ቆመው ይስቃሉ የሚል ሐሳብ በአይምሮ ይመላለሳል። ወይኔ ዋሲውን! ሳልቀድማቸው ለትንሽ ተቀደምኩ። ሁሉም አይናቸውን ሞልተው ፊት ለፊት ሊያዩት አልሞከሩም። ትላንት ጠበንጃውን አንግቶ ሽጉጡን አገንድሮ ያበጠ ደረቱን ነፍቶ ሰፊ ትከሻውን እየጋረጠና ትላልቅ አይኖቹን እያጉረጠረጠ ባጠገባቸው ሲያልፍ ጥላው ሳይቀር ያስፈራቸው ነበር። እንዲህ እጆቹን የፊጥኝ ታስሮ አንገቱን ደፍቶ ግርማ ሞገሱ ተገፎ ጥላቢስ ሆኖ ሲመለከቱት አንዳንዶቹ ሳያዝኑለት አልቀሩም። ደፋርነቱና ጀግንነቱ ትዝ እያላቸው ውስጡን የሚያደንቁትም ነበሩ። ግን ምን ያደርጋል? ጭካኔውና አውሪነቱ በሐሳባቸው እየመጣ ስለሚዘገንናቸው ልባቸው ርኅራኄ ተሞልቶ ይቅርታ ሊያደርጉለት አልቻለም። የሁሉም ፍርድ በእያንዳንዱ ልብ ውስጥ አስቀድሞ የታወቀ ነበር። የነብርን ጅራት አይዙም፣ ከያዙም አይለቁም እንዲሉ። ዋሲውን የቀበሌው አብዮት ጥበቃ ሊቀመንበር በነበረበት ጊዜ ከግብረ አበሮቹ ጋር ሆኖ ያደረሰው ጥፋት በዝርዝር ተነበበ። ከጥፋቱ ውስጥ ጥቂቶቹ ዝናሽ ተበጀ የተባለችውን የ16 ዓመት ወጣት አናርኪሲስት ነሽ ብሎ ከያዛት በኋላ ቀይ ሽብር አፋፍመሻል ብሎ በማስገደድ ክብረ ንጽህናዋን ከመድፈሩም ሌላ ታጋልጠኛለች ብሎ በመስጋት የዲሞክራሲያ ልሳን አስታቅፎ በጭካኔ ገድሎ ሬሷን ከመንገድ ላይ ጥሏል። ወይዘሮ አሰገደች ደምሴ የተባሉትን የቤት እመቤት ባላቸውን ኢዲህ ነ ብሎ ካሰረ በኋላ በማስፈራራት እያስገደደ ዘወትር ጠዋት ቀን ማታ ሳይቀር ደፍሯል። ከታሰሩት ሴቶች ውስጥ ሸጋሸጋዎቹን እየመረጠ ለምርመራ ነው በማለት ከቤቱ ድረስ እያስወሰደ ተራ በተራ እንዳሻንጉሊት ተጫውቶባቸዋል። ወልደ ትንሣ የተባለውን የታወቀ ቅጥረኛ ነፍሰ ገዳይ 2000 ብር ጉቦ ተቀብሎ ከታሰረበት አውጥቶ አስለቅቆታል። በቀበሌው ውስጥ የሚገኙትን መጠጥ ቤቶች አንድ ባንድ እያሰሰ ባለቤቶቹን በማስፈራራት ውስኪ በነጻ እየጠጣ ሳይከፍልም ቀርቷል። ከአንድ መስሪያ ቤት ብቻ 5 ሰዎችን 2 ሴቶችና
ሶስት ወንዶች አናርኮ ፋሽስት ናቸው በሚል ጣዋት ረፋር ላይ በመያዝ ቀኑን ሙሉ በጭካኔ የያንዳንዶቹን አይን አውጥቶ የሴቶቹን ጡት ቆርጦ ካሰቃየ በኋላ ከምሽቱ አንድ ሰዓት ላይ ገርሎ ከወንዝ ውስጥ ጥሏቸዋል የሚሉ ነበሩ። ውስኪ የተጎነጨ በአምስቱ ሰዎች ላይ የፈጸመው ግፍ አንሶ ይባስ ብሎ ማምሻውን ደግሞ የፈጸመው የጭካኔ አገዳደል ነበር። ሌሎቹን የአብዮት ጥበቃ አባሎች ከመጠን በላይ አስቆጥቶ ፍራታቸውንም በማስወገድ እንዲተባበሩ ያደረጋቸው አንዱ ከማከላቸው ወኔ ይዞት ጎበዝ ይህ በእኛ ስም የሚፈጸመውን ግፍና ጭካኔ ዝም ብለን የምንመለከተው እስከመቼ ድረስ ነው? እኛስ ወንዶች አይደለንም ወይ? ባለጊዜ ነበር። ሁሉም ተግባብተው ሆኖም አንዱ የሌላውን ልብ ካለማመኑ የተነሳ እርስ በርሳቸው ባይነቁራኛ እየተጠባበቁ በማድፈጥ ከሰይጣናዊ ተልእኮ እስኪመለስ ድረስ ተጠብቀው እርሱንና ግብራበሮቹን ትጥቅ በማስፈታት ያያዟቸው። ዋሲውንም ቢሆን እሳት ከላሱ ግብራበሮቹ ጋር ሰይጣናዊ ተልእኮን ፈጽሞ ወደ ቀበሌው በፍጥነት የተመለሰው አለ ምክንያት አልነበረም። ብልጥ በመሆኑ ወደ ኋላ በቀሩት የአብዮት ጥበቃ አባሎች አይነ ውሃ ውስጥ ያነበበው ነገር ነበር። ተልእኮውን ከፈጸመ በኋላ ከግብረ አበሮቹ ጋር በፍጥነት ወደ ቀበሌው የተመለሰው በድርጊቱ ያልተባበሩትን የአብዮት ጥበቃ አባላቶች ሁሉ ጸረ አብዮት ናቸው በማለት ይዞ ከጨረሳቸው በኋላ በሌላ በኩል ደግሞ ዞሮ በአምስቱ ሰዎች ላይ የፈጸመውን ኢሰብአዊ ድርጊት በእነርሱ ላይ በመላከክ ያለፈ ህይወቱን ምዕራፍ የዘጋና ምንም ጥቁር ነጥብ የሌለበት ለማስመሰል ነበር። የጊዜ ጉዳይ ነበር ይህን ያለፈ ህይወት ታሪኩ ተፍቆ ዱካው ጠፍቶ አዲስ ህይወት ምዕራፍ የሚጀምርበት ጊዜ ነበር። ግን በዚያ ተስፋ ደብዛ አሁን ጠፍቷል። ዳግመኛ ላይመጣ ሁለት እጆቹን ወደ ኋላ ይፍጥኝ ታስሮ ማምሻውን ሊፈርድባቸው የነበሩት ሰዎች ሊፈርዱበት ቁጭ ብለው በማየቱ የጊዜ ጉዳይ ነው ሙኝ ነኝ ቂል ብሎ በልቡ ጥርሱን ነከሰና አክን ተፍ ብሎ የህይወቱን ምዕራፍ ዘጋ። ከንግዲህ ተስፋም ሆነ ጸጸት ንዴትም ሆነ ቁጭት ከልቡ ምንጭቅ ብለው ወጡ። ልቡ ባዶ ሰውነቱ በድን ሆነ። ለሞት ሆነ ለህይወት ለምንም ደንታ አልነበረው። ደርቤም እንደዋሲውን ልቡ ባዶ ሰውነቱ በድን ሆኖ ይመለከተው ነበር። ሆኖም አይን ቢያተኩር ልቦና ካልታከለበት እውር ነውና ለደርቤ ዋሲውን ከቦታው እንዳልነበረ ያህል ነበር። የተጨነቀው የደርቤ ህሊና ወደ ሌላ ዓለም ዘምቶ ነበር። የተከለከለች ፍሪ ያለችበት ዓለም። ሊቀመንበሩ ድምፁን ከፍ አድርጎ እሺ እንግዲህ ጓዶች ዝርዝሩን ሰምታችኋል፣ አሁን ቤቱ ፍርዱን እንዲሰጥ ጠይቃሉ ባለበት ጊዜ ነበር ደርቤ ጭልጥ ብሎ ከተጓዘበት የህሊና ጭንቀት ጎዳና ወጥቶ አሁን ወዳለበት እውነታዊ ዓለም እንደ መባነን ብሎ የተመለሰው። ያለበትን አካባቢ እውነታ ካጤንና የዋሲውንን ሁኔታ ከተመለከተ በኋላ ነበር ዛሬ ላንተ የደረሰችው ጽዋ ነገ ማን ትሆን የሚል ሐሳብ በድንገት እንደ ጥንግ ተወርብሮ አእምሮን የመተው እና ለመጀመሪያ ጊዜ ከዚህ ቀደም የማያውቀው አንድ አይነት ፍርሃት መጥቶ ሰውነቱን እንደ ጉንዳን ወረረው። ቀዝቃዛ ላብ በጀርባው ወርዶ አሰመጠው። ከልቡ ጥልቀት ውስጥ ተዳፍኖ የኖረው ለሂሩት ጉልላት ያለው ምስጢራዊ ስሜት አሁን ካለበት እውነታ ጋር ባልተገናዘበ ሁኔታ ሙሉ እንደ ጠፋ ልቃቂት ተወሳስቦ ህሊናውን ከማስጨነቅ አልፎ አስደነገጠው። የገዛ ራሳችን ስሜት አንዳንዴ ምን ያህል እንደሚያስፈራን ስለተከሰተለት ብርድ እንደያዘው ሰው መላ ሰውነቱ ተንቀጠቀጠ። ለካ ራሳችንንም መፍራት አለና ስንቶቻችን በዚህ ፍርሃት ጥላ ስር እንኖር ይሆን በማለት ለአንድ አፍታ አሰበ። አብዮታዊ ቅጣት አሁን
بميل فرد بيتو باندنت استقابا لك أمنبرو كفردو يلك لسنس راهتو يبلت يتاكورك كوراي مسل عبيو طابي فرد عون مالت بچاي بكام هلا جنم عاند باند جاچنن بموتات بنصف وكف دمس مستطالبن يتلي عصابي عالو سوكال يتلي بطن مكنات تغلصو يمزق بلتال سلازي عبيو طابي فرد عون يميلون عصابي يمتدقفو جاچو نوتو كالي بوهلا እያንዳንዱ ሰው የሚሰጠውን ድምጽ ለመመዝገብ ሲዘጋጅ ደረቤ ድምጹን ከፍ አድርጎ ጥያቄ ያለኝ በማለት እጁን አወጣ። ሊቀመንበሩ ቀና ብሎ እሺ ጓድ ደርቤ ቀጥል አለውና መድረኩን ሰጠው። ደርቤ ከተቀመጠበት በመነሳት ረጋ ብሎ ጓድ ሊቀመንበር ጓዶች አሁን የማቀርበውን ጥያቄ ቀደም ባለማንሳት ይቅርታ ጠይቃለሁ። የማቀርበው ጥያቄ መጠየቅ ያለበት መሰረታዊ ጥያቄ ሆኖ ስለተሰማኝ ነው። ቤቱ የማቀርበውን ጥያቄ በስሜታዊነት ሳይሆን በጥሞና ተመልክቶ መልስ እንደሚሰጠኝ ተስፋ አደርጋለሁ። ሊቀመንበሩ ባሰባሰበው መሰረት አሁን ድምጽ እንድንሰጥ የተጠየቅነው ለምን አላማ እንደሆነ ለማወቅ ነው። የቀርሞ ያብዩ ተበቃ ሊቀመንበርና የግብረ አበሮቹ ያደረሱት ጥፋት በተጨባጭ ማስረጃ ተደግፎ ቀርቦልናል። ስለቀረቡት ማስረጃዎች ተጠራጥሮ አለ የሚል አባል በቤቱ ውስጥ ያለ አይመስለኝም። ጥያቄው እኛ አሁን ጥፋታቸውን አገናዝበን ለፍርድ ለበላይ አካል ማለትም ለመንግስት እንድናቀርብ ነው ወይስ እኛው ጥፋታቸውን መርምረን ፍርድም እንድንሰጥ ነው? ቤቱ መልስ እንዲሰጥ ፈልጋለሁ ብሎ ተቀመጠ። ስለደንብ አለ። ቀድምም ስለደንብ ብሎ ዘሎ የተነሳው ሰው ቀጠለና ቀድም ስለምንከተለው ስነዝራት በድምጽ ደንግገናል። አሁን የሚቀረን ነገር ቢኖር ፍርድ ሰጥተን አሁንኑ አብታው ሩጃ መወሰድ ነው ብሎ ተቀመጠ። ልክ ነው ሲል ቤቱ አስተጋባ። ሊቀመንበሩ ከቤቱ ዝንባሌ ጋር ያልተስማማ መሆኑን በመግለጽ ጓዶች በእንደዚህ ያለው መሰረታዊ ጥያቄ ላይ ቤቱ በክርክር ስነ ስርዓት ቴክኒካዊ ደንብ መያዝ የለበትም። ዲሞክራሲ ሲባል ማንኛውንም ነገር በደምጽ ብልጫ ወሰን ሳይሆን ነጻነትና እኩልነት በሰፈነበት ክርክር በትክክለኛው ወይም ከሚዛናዊ ውሳኔ ላይ መድረስ ማለት ነው። ስለሆነም በቤቱ የቀረበውን መሰረታዊ ጥያቄ በጥሞና ተመልክቶ መልስ ሊሰጥበት ይገባል በማለት የደርቤን ጥያቄ የተቀበለ መሆኑን በግልጽ አረጋገጠ። ከዚህ በኋላ በቤቱ ውስጥ ከፍተኛ ትርምስ ተፈጠረ። ጥያቄው በመሰረቱ የቀልባሾች ጥያቄ ነው። ለቀበሌዎች የተሰጠውን መብት የሚገፍና ከጥያቄ ላይ የሚጥል አደገኛ ጥያቄ ነው። የቀኛ ደረ ባይነት ጥያቄ ነው። ሰፊው የቀበላችን ኗሪ ህዝብ ለማንኛውም ጉዳይ እኛ እንድንወክለው መርጦ የላከን ስለሆነ የበላይ ነኝ ለሚል ለማንኛውም አካል ተጠያቂ አይደለንም። ስለሆነም የተዘረዘረው ጥያቄ የሰፊውን ህዝብ መሰረታዊ መብት ይጻረራልና ውድቅ መሆን አለበት። ሌሎች ቀበሌዎች ማንኛውንም ጉዳይ ራሳቸው መርምረው ባለው ሁኔታ ካጣሩ በኋላ ፍርድም ራሳቸው ይሰጣሉና የኛ ቀበሌ በተናጠል ታይቶ የተለየ አሰራር ሊፈጠር ወይም ሊከተል አይችልም የሚሉ የተለያዩ ሐሳቦች ተራ በተራ እየተሰነዘሩ ክርክሩ ተጋግሎ ቤቱ እንደ ብርዥዋ ፓርላማ ሲንጫጫ ከቆየ በኋላ ደርቤ እንደገና እጁን ስለአወጣ መድረኩ ተሰጠው። ጓድ ሊቀመንበር ጓዶች ከቤቱ ብዙ ሐሳቦች ተሰንዝሯል። ዞሮ ዞሮ የክርክራችን መነሻና መድረሻ የሚያተኩረው የዲሞክራሲያዊ ማዕከላዊነት አሰራር ይኑር ወይስ አይኑር በሚለው መሰረታዊ ጥያቄ ላይ ነው። የሰፊው ህዝብ አብዮት ግቡን እንዳይመታ የሚፈልጉ ሐዳሪያኖች በአብዮተኝነት ስም ከሰፊው ህዝብ ተከሻ ላይ ባቋራጭ ለመውጣት የሚፈልጉ የስልጣን ጥመኞች ማዕከላዊነት ጠፍቶ የስርዓት አልበኝነት አሰራር እንዲነክስ የሚፈልጉ ለመሆናቸው እኔ በበኩሌ አልተጠራጠርም። ጓዶች በእውነት
በተለይ የስልጣን ጥም እንዳበደች ውሻ የሚያክለፈልፋቸው ግለሰቦችና ቡድኖች ቀበሌዎቻችንን መሳሪያ ለማድረግ እንደሚፈልጉ ግልጽ ሆኖ እንዲታየን ያስፈልጋል። በስውር ዘዴያቸው በቀበሌዎች አካባቢ ስርዓት አልበኝነት የሚነክስበትን ሁኔታ በመፍጠር አንድም አብዮቱን ለመቀልበስ አለዚያም ባቋራጭ የስልጣን ጥማቸውን ለማርካት በመፍጨርጨር ላይ ይገኛሉ። ቀበሌዎች የሰፊው ህዝብ አብዮት መሳሪያ እንጂ የግለሰቦችና የቡድኖች ስልጣን ጥም ማርካ እንዳይደሉ ከኔ በለጠ እናንተ ታውቃላችሁ። ጓዶች ዋሲውንና ግብራበሮቹ ከቁጥጥራችን ስር አውለን የፊጥኝ ታስረው ከፊታችን እንዲቆሙ ያደረግንበትን ምክንያት መለስ ብለን እንመልከት። ያንዳንድ ግለሰቦችና ቡድኖች መሳሪያ በመሆን በማን አለበኝነትና ባምባገነንነት የዲሞክራሲያዊ ማከላዊነትን አስተራር ደብዛ ከናካቴው ስላጠፉ አይደለምን? እነርሱ ራሳቸው ጠርጥረው እነሱ ይዘው እነሱ መርምረው እነሱ ፍርድ ሰጥተው እነሱ የፍርድ አስመጻሚ በመሆናቸው አይደለምን? ታዲያ እኛ ደግሞ በተራችን ጠርጣሪ መርማሪ ፍርድ ሰጭና አስፈጻሚ እንሁን ብለን سنከራከር ራሳችንን በራሳችን መቃረን አይሆንብንም? የለም ጓዶች አዝማሚያችን ይላል መሰለኝም። እኔ እንደገባኝ ከሆነ ጭብጣችን ዲሞክራሲያዊ ማከላዊነት ይኖር ነው። ጓዶች የዲሞክራሲያዊ ማከላዊነት መር መሰረት በማድረግ የሚከተለውን አሰብ አቀርባለሁ። ቀደም ከተነበበልን ዝርዝር ዘገባ ላይ ሁላችንም በመፈረም ዋሲዮንንና ግብራበሮቹን ለበላይ አካል ለመንግስት አሳልፈን መስጠት አለብን እንጂ እኛው ጠርጣሪ እኛው መርማሪና ከሳሽ እኛው ፍርድ ሰጪ መሆን የለብንም። ከባድ ጸጥታ በቤቱ ላይ ወደቀ። ደርቢ ባቀረበው ክርክር ምክንያት አቋማቸውን የለወጡ ብዙዎች ቢኖሩም አንዳንዶቹ ነገ በነጻ ተለቆ የተመለሰ እንደሆነ የትልንገባ ምን ሊውጣን የለም አሁኑኑ ብረትን መቀጥቀጥ በገለቱ ወቅት እንዲሉ አሁኑኑ አቤታው ይርምጃ መወሰድ አለበት። ያልቀደመ ተቀደመ ያልጠረጠረ ተመነጠረ የሚል አስተሳሰብ አቅጣጫ በመከተል ለክርክር የሚያቀማሙ ነበሩ። በመጨረሻ ቤቱ በቀረቡት ሁለት ሐሳቦች ላይ ድምጽ እንዲሰጥ በተጠየቀበት ጊዜ የደርቤ ሐሳብ ያላንዳች ተቃውሞ በሙሉ ድምጽ ተደግፎ በማለፉ ሊቀመንበሩ ገረመው። በዋሲውንና በግብራበሮቹ ፊት ላይ ደካማ ፈገግታ መታየት ጀመረ። አንድ ሰዓት፣ አንድ ሌሊት፣ አንድ ቀን፣ አንድ ሳምንት፣ ወር ማን ያውቃል? ይህችን የምታጓጓ ዓለም ሳይወድ በግድ ተሰናብቶ ዳግመኛ ላይመለስ አንደኛውን ለመሄድ የሚፈልግ ማን አለ? የሰው ልብ ምን ቢሆን ፍጹም ተስፋ አይቆርጥም። ሙት ብቻ ነው ተስፋ የሌለው። ፈገግታቸው ጨመረ። ግን በአንጻሩ የደርቤ ልብ በሐሳብ ባህር ውስጥ እየሰመጠ ህሊናው እየተጨነቀ ፊቱ እንደ ክረምት ሰማይ ጭጋግ እየለበሰ ይሄድ ነበር። ከሁሉም በላይ አብዮቱ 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 መፈክሩ ጨለማውን ጥሶ በደርቤ ህሊና ውስጥ እንደ መረዋ እየደወለ ውጭ ካርማስ እስካርማስ እየተናጋ ከሚያስተጋባው የተኩስ ድምጽ ጋር እየተወሳሰበ ለጭቁን መደቦች አርነት የገባው ቃልና ለሂሩት ጉልላት ያለው ምስጢራዊ ፍቅርና ለቤተሰቦቿም ያለው አክብሮት ዝምድናና ታማኝነት በልቡ ውስጥ በመፋጨት ነበልባል እየፈጠረ ይሄድ ነበር።